በዝምታ የተሳለ መሆን። ወደ ልቧ በዝምታ መጓዝን በጊዜ የለመደች አንዲት ሴት ስሜት አልባ ወይንም በድን ስለነበረች አልነበረም። አህያ ጭነት ሲበዛባት ፍጥነቷን እንደምትቀንስ ሁሉ በስሜት አልባነቷ ምክንያት አይደለም፣ በተቃራኒው በጣም ብዙ ስሜቶችን ስለምታስተናግድ ነው። ስሜቶቿን በጥንቃቄ አጣጥፋና አስተካክላ በዕለት ተዕለት የቀን ገጾቿ ውስጥ አስቀምጣቸዋለች። ስትችል ትስቃለች፣ ትጫወታለች፣ አንዳንዴ ደግሞ ዝምታን ትመርጣለች። እቺ ዓለም ግን ዝምታዋን በጸጥታ እንደተረዳቻት የሚታይ እውነት ነው። ልክ አልነበረም። ምክንያቱም በውስጧ ውቅያኖሶች ነበሩ። ማዕበላቸው ያለማቋረጥ ይለዋወጥ ነበር። ምክንያቱም እሷ ከተቃራኒና ከማይጣጣሙ ስሜቶች የተሸመነች ነች። ያረጁ ትዝታዎችን እንኳን በውስጧ እንዳይሞቱ የሚያደርግ ለስላሳ ማንነት ያላት ሴት። እነዚህንም ይዛ ወደፊት ለመራመድ ጥንካሬው ያላት ትላንቷ ያልሰበራት ሴት ናት። እሷ ወደ ሩቅ አድማሶች ትመለከት ነበር። ፀሐይን እንደሚፈልግ የሱፍ አበባ። መንገዱ ቀላል ስለነበር አይደለም፣ በልቧ ውስጥ ግን ስም የሌለው ተስፋ ነበር። ከታየው በላይ አንድ ሌላ ዓለም እንዳለ የሚነግራት፣ ከዚህም በላይ ያለ እያለ የሚጠራት መድረሻ የሌለው ሰማይ፣ ተጨማሪ ህይወት፣ ተጨማሪ መሆኖች። ስታፈቅር ከረጅም የክረምትና የጭጋግ ጊዜያት በኋላ መስኮትን እንደሚከፍት ሰው ነው። በቀስታና በጥንቃቄ በክፍል ውስጥ የሚዘዋወረውን ሙቀት ራሱ እንኳን በትንሽ መጠን ብቻ ማመን እንደሚገባ ያህል። እናም ቅርበት ወደ ህይወቷ ሲመጣ የቀኖቿን ቅርጽ ይቀይር ነበር። በድንገት ጊዜ ከባድ ይሆናል። ዝምታዎች ትርጉም ይኖራቸዋል። ርቀቶች ጥላን ያጠላሉ። እሷም እሸከመዋለሁ ብላ ባላሰበቻቸው የስሜት ጠርዞች ላይ ቆማ አንድ ነገር አስተዋለች። አንዳንዴ ልብ ግራ ይገባዋል። ጥንካሬንም ፍርሃትንም በተመሳሳይ ሰዓት ያስተናግዳል። ልብ አንዳንድ ጊዜ የሚያስፈራውን አይሸሽም። የሚያስፈራውን ነገር ውብ ስለሚሆን በሚል ተስፋ ይቆይበታል። እና እሷ ሁልጊዜ ተጨማሪ ሰማይን የምትፈልግ ልጅ አሁን በሌላ ሰው ፊት የራሷን አድማስ እያየች ነበር። ከማንም ስሜቶቿን ያላወራችባቸው ብዙ ምሽቶች ነበሩ። ከቤቷ ጣራ ጋር የተፋጠጠችባቸው ቀናት፣ ከዳመና ጀርባ ከተደበቁትና በስስት ብርሃናቸውን ከሚሰጡ ከዋክብቶች ጋር ያወረጋችበት ጊዜያቶች፣ በውስጧ ካለው ሌላኛው እሷነቷ ጋር የተሟገተችበት ቀናቶች። ነኝ ብላ ያሰበችው እሷነቷ ለመሆን የተመኘቻት ያቺ ሴት። እሷ ገና ስም መስጠት እየተማረችላቸው ያሉ ወንዞችን ቀድሞውኑ ተሻግራ የቆመችው ሌላኛዋ እሷ እና በሆነ መንገድ እነዛ በዝምታ የተቃኙ ውይይቶች እግሮቿን ወደፊት ያንቀሳቅሱት ነበር። ሐዘን በትከሻዋ አዝላለች። ጮክ ብሎ የሚመጣና የሚደመጥ የሚታይ አይደለም፣ እንደ ማዕበልም አይደለም። ይልቁንም ሰዎች አየሩ ጠርተዋል ካሉ በኋላ በአፈር ውስጥ የሚቀር ዝናብ ይመስላል። በትንንሽ ስፍራዎችና በዝምታዎች ውስጥ የሚኖር ነው። ዓለም እየሮጠች ሳለ እሷ ለአንድ ተጨማሪ ልብ ምት ዝም ብላ የምትቆምባቸው ቅጽበቶች ቢበዙም ለስላሳነቷን አልነጠቃትም። ያ ምናልባትም ለእሷ የተደረገላት ታምር ነው። በተራ ቀን ብታገኟት ምናልባት ጥያቄዎቿን የምታበዛ፣ ወደ ሩቅ አድማሶች የምትመለከት፣ ህልሞቿን ወደ ደረቷ አቅፋ የምትሄድ በፍለጋ ላይ ያለች ልጅ ትመለከት ይሆናል። ነገር ግን ይሄ ታሪኩ ግማሽ ብቻ ነው። ምክንያቱም እሷ ወደፊቷን ስትፈልግ በተመሳሳይ ያንን ወደፊት እየኖረችው ነበር። እናም ከነዚህ ሁሉ ካልተቋጩ ምዕራፎች በላይ ካለፈቻቸው ወቅቶች ማዶ በሰፊ ሰማይ ስር የቆመች ሌላ እሷ አለች። እጆቿ ከእንግዲህ አይንቀጠቀጡም። አይኖቿ ትዝታን ብርሃንንም በአንድ ላይ ይሸከማሉ። ትላንት ወደ ነበረቻት እሷነቷ ዞር ብላ በቀስታ ትናገራለች። አንቺ ፈጽሞ አልጠፋሽም። አንቺ ወደ ራስሽ አድማስ እየደረስሽ ብቻ ነበር ትላታለች።